ከጥፋት መንገድ ይልቅ በመነጋገር ልዩነቶችን መፍታት እንደሚገባ የሃይማኖት አባቶች ጥሪ ያቀረቡ የሁሉም ሰው ፍላጎትና ቁልፍ የሆነውን ሰላም መጠበቅ ቀዳሚው ስራችን ሊሆን ይገባል ያሉት የሃይማኖት አባቶች መንግስትም ጥያቄዎችን አዳምጦ ምላሽ ሊሰጥ ይገባል ሲሉ አሳስበዋል ማህደር ብርሌው ተጨማሪ አላት እምነቶችና የሃይማኖት አባቶች ሀገራችን በተለያዩ ጊዜያት ለገጠሟ ችግሮች ህዝቡን በማስተማር በመምከርና በማሸማገል ከፍተኛ ሚና ሲጫወቱ ቆይተዋል በሰላም እጦት ውስጥ ህዝቡ የሚገምተው ብቻ ሳይሆን እያየው ያለውና የሚያውቀው ጥፋት እያስተናገደ ነው ስለዚህ ሰላምን መጠበቅ ብቻ ሳይሆን ስለ ሰላም መስራትና መስበክ ከሁላችንም ይጠበቃል ነው ያሉት የሃይማኖት አባቶች ሰላም ሰላም የሚባለው ነገር ላያዕድሉሁ ሼይ ምንም ነገር የማይስተካከለው ትልቅ ጉዙፍ ስለሆነ ህዝባችን በጣም ለሰላም ሊሰራ የሚመለከተው አካል ሁሉ አማራጭ ሳይሆን ግዴታ መሆኑን ተረድቶ ለሰላም ሊተጋ ይገባል ነው መልክታች ለሀገር ሰላምን ፈልጉ ለሀገር ሰላምን ሹ ለሀገር ሰላምን አስተምሩ ማለት ሁሉም ሲያስብበት ነው አሁን ይህ ሊሆን የሚችለው ምንድነው ትቂቶቹ ስለ ሰላም የማያስቡ ስለሆነ ነው የተወሰኑ ሰዎች ስለ ሰላም ምንነት ስላላወቁ ሁልጊዜ ሰላም እየጠፋ ነው ፍቅር እየጠፋ ነው ያለው እና ሁሉም እንዲያስብ ያስፈልጋል ይህ የሰላም መደፍረስ ጥቂት ሰዎችን ጥቂት አካባቢዎችን ብቻ የሚጎዳ አይደለም ባለድርሻ አካላት አሉት እያንዳንዱ ነገር ነገርና እነዚህ ሁሉ በሰከነ መንገድ ነገሮችን እንዲያዩቸው እንዲመለከቷቸው በጋራ በውይይት ነገሮች እንዲፈቱ ያላሳለሰ ጥረት መደረግ አለበት ሰላምን መጠበቅ ብቻም ሳይሆን ሰላምን መስበክ ሰላም እንዲሰፍን መስራት ሁለተኛ ማልማት ነው የሰው ልጅ ደግሞ ወቢናኡላህ አላህ የካበው ትልቅ ካብ ነው በምንም መልኩ ያንን አላ የገነባውን ግንብ ሊያፈርሰው አይገባም እርሱም ማፍረስም ትልቅ ኃጢአት ትልቅ ወንጀል ነው በእምነታችን በኢስላም አንድን ሰው ማጥፋት ትልቅ ወንጀል ነው የወንጀሉ መለኪያ ግን የአንድ የሰው ልጅ ነፍስ አንድን ነፍስ እንደ ማጥፋት ሳይሆን አለም ላይ ያሉ ሰዎችን እንደ ማጥፋት ነው በዚህ ወቅት የተለያዩ ቦታዎች ላይ ፍርሃት አለ ጭንቀት አለ መቀመጥ አለ ህዝባችን ደግሞ ብዙ አይነት ህዝብ ነው ማለት በየቀኑ እኳ ሰዎች በቀን ካልሰሩ የማይመገቡ ሰዎች እንዳሉ መታወቅ አለብ ድንገት የወጣው ሰው ሳይመለስ ዝም ብሎ የሆነ ነገር ሲሆን ቀላል ነገር አይደለም እና ብዙ ጭንቀት አለ ማለት ነው ሁሉን ነገር ተባባሪ መሆን መጠበቅም እኮ ተቋሞቻችን የአማራ ህዝብ ተቋሞች ናቸው እንደዚ ብይነ የትኛውም ተቋም የትኛውም አይነት ነገር በአማራ ህዝብ ስም የሚመጣ ሀብት ነው አደለም ተለያየ ነገር የሚሆን ስለዚህ ተቋሞቹን መጠበቅ ይህ የሰላም መደፍረስ የባሰ ጥፋት ከማድረሱ በፊት ተቀራርቦ መነጋገርና መፍታት እንደሚያስፈልግም አሳስበዋል ሀገር እኮ ቀላል ነገር አደለች ሀገር መጠበቅ ቀላል ነገር አይደለም ከዚህ በፊት በታሪክ ስንመለከት አባቶቻችን አገርን ጠብቀዋት የቆዩ ከዚህ ያደረሷ በመግባባት ነው አለ ይሄ እና እንደዚህ አይነት የገፋ ሲሄድ የዚህ አይነት ነገር እንዳይመጣ አስቀድሞ ጉንዳን ሳይመጣ መድነም ይባላል እና እንደተጀመረ መመካከልና መግባባት ያስፈልገዋል ነው ትልልቅ ጥያቄዎች ይኖራሉ ምንም ጥያቄ የለውም እና ይህንንም ቢሆን በተረጋጋ ሁኔታ በማየት መፍታት ተገቢ ነው ብዬ ነው ማስበው መንግስትም ምንድ ነው የሚለውን መስማትም ምኮ መጀመሪያው ነገር መስማት ማዳመጥ ይጠይቃል ሰው መሰማት ይፈልጋል ማለት ምን አልባት ማለት ነው መሰማት እሱ አንዱ ነው ከዚያ ተነስቶ ነው ምንድ ነው የሚለውን በቀጣይ ትንሚል ሰዎች የሚፈቱት ሰዎች ማድረግ የሚችሉት ከሆነ ሰዎች ማድረግ የማይችሉት ከሆነ ሰው ምኮ ያቃል ማለት መንግስት የማይችለውን ነገር መሽም ይጠይቃል ብዬ አላስብም በዚህ ወቅት ማንኛውም ሰው ለሰላም ቅድሚያ መስጠትና ራሱንና አካባቢውን ከጥፋት መጠበቅ እንደሚገባውም የሃይማኖት አባቶች ጥሪ አቅርበዋል